እዚህ ቪዲዮ ላይ ይዤላችሁ የቀረብኩት ስለ ሚራጅ ወይም ደግሞ ራእይ ያን ስለምንጠራው ነገር ይሆናል ማለት ነው። ስለዚህ ሚራጅ ወይም ራእይ ያን የምንጠራው በጠራራ ፀሐይ ላይ ምናልባትም አስፋልት አይታችሁ የምታውቁ ከሆነ ከርቀት ያሉ ነገሮችን በምታዩአቸው ጊዜ የአስፋልቱ መሃል ላይ ውሃ የተፈጠረ ይመስላችኋል ወይም ደግሞ መስታወት ነገር የተፈጠረ ይመስላችሁና ከዛ በዛ አካባቢ የሚያልፉ ነገሮችን በምታዩአቸው ጊዜ ከስር ምስል ይፈጥራሉ። ለምሳሌ አሁን እዚህ ጋር እንደምታዩት እንግዲህ መኪና አለ። አሁን እንደምታዩት ዝናባማ ነው የሚመስለው ወይም ደግሞ የተፈጠረው ነገር ከስር ውሃ ያለው ነገርና የመኪናዎቹን ምስል ደግሞ ከስር ልክ እንደዚህ ታዩታላችሁ ማለት ነው። ስለዚህ ይሄ እንዴት ሊፈጠር ቻለ? ምክንያቱም በጣም ፀሐያማ የሆነ ቀን ነው። በዛ ላይ ምንም አይነት የዝናብ ወይም ደግሞ የውሃ ምስል ሊፈጠር አይችልም። ከዛ በተጨማሪ ደግሞ ኖርማሊ አስፋልት ነው፣ ደረቅ አስፋልት ነው እና ስለዚህ ይሄ ነገር እንዴት ሊፈጠር ይችላል የሚለው ነገር በደንብ አድርገን እናያለን ማለት ነው። ስለዚህ ሚራጅ እያልን የምንጠራው ነገር ምን አይነት ነገሮችን ይዞ እንደሚመጣና መቼ መቼ ሊፈጠር ይችላል የሚለውን በዛው እናያለን ማለት ነው። ስለዚህ እዚህ ጋም እንደሚለን ሚራጅ ኢዝ ፎርምድ ባይ ዘ ሪፍራክሽን ኦፍ ላይት ትራቭሊንግ ቢትዊን ሆት ኤንድ ኮልድ ኤር ነው የሚለን። እዚህ ጋር በደንብ ተመለከቱ እንግዲህ ይሄ ሚራጅ እያልን የምንጠራው ነገር ሊፈጠር የሚችለው ነው የሚለን በሞቃትና በቀዝቃዛ አየር መካከል ብርሃኑ በሚያልፍበት ጊዜ ወይም ደግሞ የብርሃን ጨረር በሚያልፍበት ጊዜ ያ የብርሃን ጨረር ስለሚታጠፍ ወይም ስለሚጎብጥ ነው እያለን ያለው ማለት ነው። ምናልባትም ይሄ ሌላ ቪዲዮ ላይ ስለ ሪፍራክሽንስ ኦፍ ላይት ወይም ደግሞ የብርሃን ስብራት ወይም የብርሃን መታጠፍ የሚል ቪዲዮ ላይ በደንብ አድርጋችሁ አይታችሁት ሊሆን ይችላል። ስለዚህ ሚራጅ የሚፈጠረው ልክ እንደዚህ አይነት ነገር ላይ ያ ማለት ብርሃን ከአንድ ቦታ ተነስቶ ወደ ሌላ ቦታ ሲሄድ ያ ጨረሩ ታጥፎ በሚያመጣው ኢፌክት ነው የሚለውን ነገር በደንብ አድርጎ ያሳየናል ማለት ነው። ስለዚህ እሱን አንድ ኤክስፐሪመንት እዚህ ጋር አሳያችኋለሁ። እንግዲህ ኖርማል አየር ላይ ወይም ደግሞ አየሩ በማይሞቅበት ጊዜ ከርቀት ሆነ ለምሳሌ ዛፍ ሊሆን ይችላል የሚታየን እዚህ ጋር። ስለዚህ አሁን ለምሳሌ ዛፍ ወይ መኪና ኦር ማንኛውም ነገር ሊሆን ይችላል ቅድም እንዳየ ነው ማለት ነው። ስለዚህ ልክ ከዚህ በምናይበት ሰዓት ኖርማል በሆነ ጊዜ በምንመለከትበት ሰዓት ዛፉን ቀጥ ብሎ ነው የምናየው። ያ ማለት ልክ ፀሐይ ብርሃኗን ካንጸባረቀችበት በኋላ ያ የፀሐይ ጨረር ልክ እዛ ዛፉ ላይ ያረፋን፣ ከዛ በኋላ ዛፉ ላይ ካረፈ በኋላ ሪፍሌክት አድርጎ ወደኛ ይመጣ ማለት ነው። ስለዚህ ይሄ ሪፍሌክት አድርጎ ይመጣ ማለት በቀጥታ ሪፍሌክት አድርጎ ስለሚመጣ ወይም ደግሞ ተንጸባርቆ ስለሚመጣ ኦብጀክቶችን በአካባቢያችን ያሉ ኦብጀክቶችን ማየት እንችላለን። በመጀመሪያ ደረጃ እንግዲህ እዚሁ አካባቢ ቪዲዮ ላይ ታችሁት ከሆነ ኦብጀክት ሊፈጠር የሚችለው ወይም የሚታዩ ኦብጀክቶች ሊሆኑ የሚችሉት በአካባቢያችን ኦብጀክቶችን ልናይ የምንችለው ከፀሐይ ብርሃን ወይም የብርሃን ምንጭ የሆኑ ነገሮች እነዛ ጋር ሪፍሌክት ያደርጉባቸዋል ጨረራቸውን። ከዚያ ያ ጨረር ተንጸባርቆ እነሱ ጋር እኛ አይን ጋር መድረስ ይችል ነው ማለት ነው። ስለዚህ ከተንጸባረቀ በኋላ እኛ አይን ጋር ሲደርስ ነው ማለት። ስለዚህ ፀሐያው የለቀቀችውን ያንን ጨረር እነዚ ኦብጀክት ጋር ከደረሰ በኋላ ወደ እኛ አይን እንደዚህ ሲመጣ ማየት እንችላለን ማለት ነው። ነገር ግን የአየሩ ሙቀት በሚለዋወጥበት ጊዜ ይሄ የሚመጣው የፀሐይ ጨረር ምን ይሆናል ማለት ነው? ቤንድ ያደርጋል ወይም ይታጠፋል ማለት ነው። ስለዚህ ልክ እንደዛ ታጥፎ በሚመጣበት ሰዓት ግን ምን አይነት ነገር ይፈጠራል ማለት ነው? ላይቱን ቀጥታ ስለማናየው እኛ ያ ላይት ወደ ተቃራኒው አቅጣጫ ዞሮ ይመጣል ማለት ነው። ስለዚህ ወደ ተቃራኒው አቅጣጫ ዞሮ መምጣቱ ልክ እዛ አካባቢ ላይ የተለየ ነገር እንደተፈጠረና እኛ ምስሉን የምናየው ልክ መስታወት ላይ እንደምናየው አይነት ምስል ይፈጠራል ማለት ነው። እንግዲህ እንደሚታወቀው መስታወት የእኛ ምስል ከመስታወቱ ጀርባ ነው የምናየው። እንግዲህ እኛ ፊት ለፊት ነው ያለነው፣ የምናየውም ኦብጀክቱ ልክ ከእኛ ምስል ነጥሮ ሲመለስ ነው የብርሃኑ ጨረር ነጥሮ መስታወት ጋር ሲመለስ ነው እኛ የምናየው። ነገር ግን የሚመስለን እኛ ምስሉ ወደ ጀርባ ሄደን እኛ ከጀርባ ሄደን ያለን ወይም ከጀርባ የቆመን አይነት ነገር መስሎ ይታየናል። ልክ እንደዛ ሁሉ ይሄ ልክ እንደ መስታወት ማንጸባረቅ ይጀምራል ማለት ነው። ሶ ያ የሚሆንበት ምክንያት እዚህ ጋር ነው። ልክ እንደዚህ አይነት የአየሩ ከሞቃት ወደ ቀዝቃዛ በሚመጣበት ሰዓት ልክ እንደምታዩት እንደዚህ ቤንድ ያደርጋሉ ማለት ነው ጨረሮቹ። ስለዚህ እነዚህ ጨረሮች ቤንድ በሚያደርጉበት ሰዓት ይህንን ቤንድ ያደረገውን ጨረር ደግሞ አይናችን በቀጥታ መስመር ስለሆነ የሚወስደው በቀጥታ መስመር ከዚህ ጋር ስታዩት ኦብጀክቱ ልክ እዚህ ጋር አሁን ለምሳሌ ካያችሁ ሴትዮዋ እዚህ ጋር ሆና ያን ነገር በምታይበት ጊዜ የዛፉ ምስል ቀጥ ባለ መስመር ተሰርቶ እዚህ ጋር የመጣ ነገር ይመስላታል ማለት ነው። ስለዚህ ምስሉ ከስር ተፈጠረ ወይም ደግሞ ከስር የተፈጠረ አይነት መስመር ሆኖ ይታየናል ማለት ነው። ስለዚህ ሚራጅ እያልን የምንጠራው ነገር አንድ ኦብጀክት በጠራራ ፀሐይ ለምሳሌ አስፋልት ላይ በሚሆንበት ሰዓት በአየሩ መሞቅና መቀዝቀዝ፣ ያ ማለት እንግዲህ ከስር ያለው ይሄ መንገዱ አካባቢ ላይ ያለው አየር በከፍተኛ ሁኔታ ይሞቃል፣ ወደ ላይ ደግሞ ቀዝቃዛ አየር ይሆናል። ስለዚህ ብርሃን ደግሞ እንደሚታወቀው በሞቃትና በቀዝቃዛ አየር መካከል በሚሆንበት ሰዓት እንግዲህ እፍጋታቸውም የተለያየ ስለሚመጣ በዛ በኩል አልፎ ለመምጣት በሚያደርግበት ጥረት የብርሃን ላይቱ ቀጥታ መውጣት አይችልም ወይም በቀጥታ ወደ እኛ አይን መድረስ አይችልም ማለት ነው። ከዛ ምን ያደርጋል ማለት የግድ ቤንድ እያደረገ ይሄዳል ወይም እየታጠፈ ይሄዳል ማለት ነው። የዛ ላይቱ መታጠፉ ደግሞ የታጠፈውን ላይት አብሮ እኛ አይን ላይ ደግሞ የዚህን አይነት ኢፌክት ያመጣና ኦብጀክቱ ከስር ምስል እንደተፈጠረበት ወይም ደግሞ እዛ አካባቢ የውሃ አይነት ወይም ደግሞ የመስታወት አይነት ምስል
የተፈጠረ ይመስለንና ያንን ነገር እኛ በአይናችን ቪዥዋላይዝ ማድረግ እንችላለን ማለት ነው እንጂ በዋናነት ግን እዛ አስፓልት ላይ ስትሄዱ ምንም አይነት መስታወት የለም፣ ወደታችም ሊፈጠር የሚችል ምስል የለም። ነገር ግን ልክ ራእይ እንደምንለው እንግዲህ ራእይ ማለት አሁንም ቢሆን በአይን የማይጨበጥ ወይም ደግሞ የሌለ ነገር ግን እኛ ውስጣችን የፈጠር ነው አይነት ነገር መስሎ የሚታይ ነገር ስለሆነ ለዛ ነው ራእይ ወይም ደግሞ ሚራጅ እያልን እንድጠራውም ያስገድደን ነገር ማለት ነው። ስለዚህ ይህንን እናንተ ማስተዋል ትችላላችሁ። በተለይ ቀጥ ያለ ቦታ ላይ መስመር ካገኛችሁ ቀን ላይ ሄዳችሁ በምታዩበት ጊዜ ከርቀት የአስፓልቱ ላይ ልክ የታቆረ ውሃ አይነት ስሜት ይሰማችሁና እዛ አካባቢ ደግሞ ኦብጀክቶች በሚያልፉበት ሰዓት ልክ እንደ መስታወት እያንጸባረቀ ምስላቸውን ከታች የምታዩት አይነት ነገር መስሎ ይታያችኋል ማለት ነው። ስለዚህ ሚራጅ ላይ እያዘጋጀሁላችሁ የዛሬ ቪዲዮ ይህንን ይመስላል። ስለዚህ ሰላም ቆዩ።